Hai, salam, unde e Naci? Hai la nizda eu rămas că salam ni. Zare, de gami te gana internal, zare la ora ce imi te hoț? Becăl. Sile becăl, nu? Na? Becăl, poate că la e sitan. Bet am ască ea mine găl. Of course, o ce vedulunal, ea s-a zinunal, o imbedula cioarlen, እናሳዝናቸው ይሆናል ግን ያንን ሰው ልንበቀለው ወይም በክፉ ክፉ ነገር ልናደርግበት አይገባም ምክንያቱም እኛው ራሳችን መጥፎ ነገር ነው ምክንያቱም ለኛም የሆነ እነሱ ኦሬዲ በደሉን እኛ ደግሞ እነሱን ከበደልናቸው ምንድነው ጥቅሙ እኛ ከነሱ በምንድነው የምንሻለው በምንም ልንሻል አንችል ሰው በብዙ ነገር ሊበድለን ይችላል በስሬታችን ስንኖር ሰዎች ሊበድሉን ይችላሉ ከሰው ጋር ስንኖር ሰው ሊያስቀይመን ይችላል በፍቅር ህይወታችን ስንኖር ወይ ፍቅረኛችን ወይ ፍቅረኛዋ ፍቅረኛው ልትበድለው ትችላለች ወይም ባል ወይም ሚስቱ በቃ በደል በደል ነው በህይወታችን ዙሪያ ያለ ነገር ነው ሰው ሊበድለን ይችላል ግን እኛ በቀለኛ መሆን የለብንም። ሁሉም እንደ ስራዎችን ሁላችንም እንደ ስራችን ሁሉም እንደ ስራው ሁሉም የሚከፍለው አንድ እግዚአብሔር አለ። ስለዚህ ሁሉን ለእግዚአብሔር መተው ትልቅ ነገር ነው። ሁሌም የሰራና በደላችን በየስራችን ሁላችንም እናገኛለን። የሚቀር እንዳይመስላችሁ። ግን ከበደላችንን አውቀን እግዚአብሔርን ይቅርታን ከጠየቅነው ኦፍኮርስ ከዛ በደላችን እግዚአብሔር ያነጻን ይሆናል። ግን ሰውን ከበደልን ሁሌም እናገኘዋለን ማናችንም ብንሆን በዳዮችን ቢበድሉንም በቀል ግን መልካም ነገር አይደለም በመልካም እንመልሰው ሰው ሊበድለን ይችላል እስቲ እኛ መልካም እናደርግ መልካም በሰራን ቁጥር ሁሌም መልካም ነገር እናገኛለን ይቀመጥልናል ነገሮች ወይ በህይወታችን ሊደራረቡ መጥፎ ነገሮች ሊደራረቡ ይችላሉ ግን እናስተውል ማለት መጥፎ ነገርን ሰርተን ምንድነው የምናገኘው ሁላችንም እንደዋጋችን ይከፈለናል ለበደሉን በበደል ሳይሆን ብዙ ሰው ወይ ፍቅረኛው ፍቅሩን ከርቶ ወይ ሚስቱ ከርቶ ባሏን ከርቶ ባሉ በቃ እና ሀሳቢ ይገባቸዋል እና ለምን በቃ በቀል በቃ የሰይጣን ነው ቢበድሉንም ኦፍኮርስ ያሳዝናል ማለት በፍቅር መጎዳት ያሳዝናል ሁሉንም ያለፍንበት ህይወት ነው ሁሉ ነገር ያሳዝናል ግን እነዛም ሰዎች ባለማወቅ ነው እንጂ ባለማወቅ ብዙ ስህተት እንሰራለን ባለማወቃቸው ስህተት ሊሰሩ ይችላሉ ባለማወቅ ስህተት እንሰራ ይችላሉ ባለማወቅ ስህተት እንሰራ ይችላሉ ስህተት ሊሰሪ ትችላለች ግን ከስህተታችን እግዚአብሔር እንዲመልሰን መጸለይ ነው ወይም ደግሞ ያ ሰው ከስህተቱን የሰራብን ሰው ከስህተቱ እንዲማር ለእግዚአብሔር መንገር ነው እግዚአብሔር ወይ እባክህ ይቅር በለው ወይም ደግሞ ንቁ መተው ነው ብዙ እንሰማለን ያ ብዙ እንሰማለን ብዙ እናያለን የሚገኝ ጥቅም የለም ክፉን ነገር ከመስራት ግን ሁሉን ለእግዚአብሔር እንተው በቀለኛ መሆን ጥሩ አይደለም ማለት በጊዜው ልንበሳጭ እንችላለን በጊዜው ልንናደድ እንችላለን ግን እግዚአብሔር ሆይ ትዕግስትን ስጠኝ ኢቨን ገንዘባችንን ከርቶን እንኳን ቢሆን እግዚአብሔር ሆይ አንተ እሱ እኮ እግዚአብሔር የተሻለ ነገር ያዘጋጃል ላንተ ሁሌም እግዚአብሔር የተሻለ ነገር አለ ሁሌም ተበዳይ እግዚአብሔር ሁሌም የሚቆመው ደግሞ ለተበዳይ ነው ስለዚህ ያ ሰው ሊክድ ይችላል በገንዘብም ሊሆን ይችላል በፍቅርም ደረጃ ሊክድ ይችላል ለጊዜው መስሎት ሊሆን ይችላል ወይም ያወቀም መስሎት ይችላል ወይም ብልጥም የሆነ መስሎት ሊሆን ይችላል ግን ያስተት ነው አለማወቁ ነው ግን በሰራው ስራ ደግሞ መቀጣቱ የማይቀር ነገር ስለዚህ ገንዘብም ቢሆን እግዚአብሔር ራሱ ይሰጣል
ለነሱ ደግሞ በመንገዱ ይስብላቸዋል። ስለዚህ እኛ ክፉ አናስብ። እንናደዳለን፣ በቀልን አናስበው በጭራሽ። ለሱንቶ ገንዘብን ቢሆን መጪ ነው፣ ይመጣል፣ ይሄዳል፣ ይመጣል። እንዴ በምንም ልናጣ እንችላለን? በምንም ሊወጣም ሊጠፋም እንችላለን። ዋናው የሰው ልጅ ጤና ነው። በህይወት ካለን ምንም አይነት ነገር ማግኘት እንችላለን። ፍቅረኛችን ከርቱን ሊሄድ ይችላል፣ እሱም ያገኘዋል። እኛም መልካም ነው። መልካም ማድረግ ለራሳችን። በቀልን ክፋትን አናስብ። በጊዜ አበሳጨን ነገሮች ይሄ የታወቀ ነው። ግን ለመጥፎ በቀል ለመጥፎ ነገር አንነሳሳ። እስቲ እሱ ይደሰትበት፣ እሷ ትደሰትበት። እውነት መጥፎ ነገርን ሰርታ አትደሰትም፣ መቼም ቢሆን አትደሰትም። ያ ነገር ሁሌ ይቆረቁራት። ደግሞ ስንበድል ምን ስንል ሁሌም እንደሚመጣ ማሰብ አለብን። ይመለሳል፣ ሁሌም በሰራነው ቁጥር ይመጣል። ግን እግዚአብሔርን ደግሞ ይቅርታ ማለት አለብን፣ ያንን የበደልነው። ምክንያቱም እግዚአብሔር ይቅር ያደርጋል። እኛ ሰዎች ይቅርታ ለማድረግ እኔ ራሴ ኦፍ ኮርስ ይከብደኛል፣ ለሰው ልጅ ምናልባት ይቅርታ ማድረግን። ምክንያቱም እኛ ሰዎች ነን። እግዚአብሔር ግን ይቅር ባይ ነው። ግን ለበቀል አልሄድም። ሰውን ለበቀል በህሊናዬም በምኔም አስቤውም አላውቅም። በቀል ምክንያቱም የእግዚአብሔር ነው። እግዚአብሔር ፈራጅ ነው፣ ሁሉንም ይፈርዳል። በተቻለኝ ግን ሰው ቢበድለኝም በተቻለኝ መጠን መልካም ለማድረግን እሞክራለሁ። የማየው ነገር ከሆነ ደግሞ መራቅ። በቃ የሆነ መጥፎ በቀልን ወይ መጥፎ ያልሆነ ነገርን ባይም በህሊናችን በብዙ ነገር የሚጸጽተን ነገር አናደርግ። ብዙ የምናያለን በቴሌቪዥን በሬዲዮም በምን በአካልም ነው። ገንዘብም ቢሆን ይመጣል። ህይወት ኦፍ ኮርስ ከፍቅር መለየትም በጣም ከባድ ነገር ነው። ግን እግዚአብሔር ደግሞ ሁሌም የተሻለ ነገር አለው ብለን እናስብ። ያ ነገር አሁን እኔ ኦፍ ኮርስ በጣም ይከብዳል መለያየት፣ ከፍቅሩ መለየት፣ አንቺ እኔ እያፈቀርኩት እሱ ቢለየ ይከብዳል። ግን ይሄ ያለ ነው፣ ሁሌም በህይወታችን ይገጥመናል። ግን ደግሞ እግዚአብሔር የተሻለን ነገር እንደሚያዘጋጅ እናስብ እንጂ ለበቀል አንነሳሳ። እግዚአብሔር ለሁላችን ልቦና ይስጠን፣ ማስተዋልን ይስጠን፣ ከክፉ ሁሉ ነገር ይጠብቀን። ባለንበት ሁሉ እግዚአብሔር ይጎብኘን እና ምላችሁ ነገር ቢኖር በተቻላችሁ መጠን በቀል ነው እንትን አትበሉ። እግዚአብሔር ራሱ ይጠይቃል የሁሉንም፣ ገንዘቡም የበላበት ከርቶትም ይሄደ ከርታው ይሄደች ብዙ ነገር ብዙ በዚቻለም ብዙ ነገሮች አሉና ብዙ ነገር በደል ቢደርስብን ብዙ አይነት ነገር ቢፈጠርብን እግዚአብሔር መልካም ነገር አለው ብለን እናስብ። እግዚአብሔር ታላቅ ነው። እግዚአብሔር እንደ ሰው አይደለም። ሁሌም የተሻለን ነገር ያዘጋጃል። ዛሬ እዚህ ጋር ወይ ማጣታችንን፣ ዛሬ እዚህ ጋር ማግኘታችንን አናስብ፣ ወይ ዛሬ እዚህ ጋር መኖሩን አንደርል። እግዚአብሔር ሁሌም ለኛ የሚበጀን የሚያስብን ሁሌ ያዘጋጅልናል። ስለዚህ በቀለኞች አንሁን እባካችሁ። እግዚአብሔር ይርዳን። እግዚአብሔር መልካሙን ነገር ያዘጋጅልን። በመንገዳችን ሁሉ ራሱ እግዚአብሔር መልካሙን የሆነውን ነገር ያቀርብልን። ወደ ተሳሳተ መንገድ አንሂድ። ባልሆነ ነገር ሁሉም ነገር ይቀራል። እኛም እኮ ሁሉንም ነገር ትተን እንሄዳለን። በዚህ ምድር የሚቆይ ነገር የለም። እስካለን ድረስ ብዙ እንመኛለን፣ ብዙ እናስባለን። ግን ገንዘብ፣ እናት፣ አባት፣ ባል፣ ሚስት፣ ፍቅረኛ ትተን ከዚህ ምድር እንለያለን። ማንም ዘላለም ይኖር የለም። ግን ለሚይዘው ይመስለናል። ዘላለም የምንኖር ስለሚመስለን ስለሁሉም ነገር ስለምንገበገብ የምናጣ አይመስለንም፣ ማጣትንም አንፈልግም። ግን እግዚአብሔር ደግሞ ሁሌም የተሻለ ነገር አለው ብለን እናስብ። ስለዚህ ወገኖች ይህንን ነው የምላችሁ። እግዚአብሔር ለሁላችን ልቦና ይስጠን ነው የምለው እና እናስብ። ሁላችንም ሁሉም ነገር ትተን እንደምንሄድ እናስብ።
ጊዜያዊ ዓለም ልጅ ይችላል። የኛ የሆነ ነገር ምንም የለም። ያው ሰው እኛ ሰው ስለሆንን ሁሉም በቃ የሆነ እንዴ ያው ባሌን ኦፍ ኮርስ የሆነ ነገር ቢሆን እበሳጫለሁ፣ የሆነ ነገር እናደዳለሁ። ኦፍ ኮርስ ማንም የሆነ የራሴ ብሎ የሚያስበውን ነገር ሊያጣ አይፈልግም። ኦፍ ኮርስ እንደዛ አስብ ይሆናል፣ ግን ሁሉም ከእግዚአብሔር ነው። ሁሉም ከእግዚአብሔር ትዕግስቱን ይስጠን፣ ፍቅሩን ይስጠን፣ ማስተዋሉን ሰጥቶን ተሳስበን እንድንኖር እግዚአብሔር ይርዳን። ይሄን ነው የምለው። በቀል ለሰይጣን ተውለት፣ በቀለኛ ሰይጣን ብቻ ነው። ስለዚህ ለእሱን ተውለት፣ እግዚአብሔር ይርዳን። ስላዳመጣችሁኝ አመሰግናለሁ። ሼር ላይክ በማድረግ ደግሞ ሞር ቪዲዮዎችን ማየት ትችላላችሁ። ሰብስክራይብ አድርጋችሁ ዩቲዩብ ቻናል ላይ ሞር ቪዲዮዎችን ታገኛላችሁ። ስላዳመጣችሁኝ አመሰግናለሁ። ሌላ ደግሞ እንደዚህ በተሻሉ ነገሮች ሀሳቦች እንደምንገናኝ ተስፋ አደርጋለሁ። መልካም ሁኑ። ሰላም።